انه لهزب كله يميهون تالاك دستا يمسراج نغراجوان اتفرو ساري بداويت كتما مدحانيت ارسو كريستوس جيتا يهون تولدو لغتوان عند فترات كفترتو بيقول لبت يعني فترات لمعدة فترتو المسلو فتاري ودسي عالمك እንደምን ተጠበስበዘን ስንጠፋ እንደምን ታረን በመሆኑ እኛን መስሎ ለፈለገ ፈልጎ ላዳነን አላገኘነው አፍይቶና ሽመት ሰጥቶና ኢየሱስ የተባረከ ይሁን። አብነጠቀም ደስ ይለኛል ግን የተሰጠኝ ሰዓት ለመጠቀም በግሮቻችን ቆመን ሉቃስ ምዕራፍ 2ን እናነብና የጌታን ቃል እንሰማለን ማለት ነው። እንግዲህ ላይ የጌታን ቃል ከመጥራጣ ታውስጥ ቄሳር ትእዛዝ ወጣች። ቄሬኒዮስ በሶሪያ ሀገር ገዢ በነበረ ጊዜ የመጀመሪያ ጽፈት ሆነ። ሁሉም ይያንዳንዱ ይጻፍ ዘንድ ወደ ከተማ ሄደ። ዮሴፍ ደግሞ ከዳዊት ቤትና ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጻንሳ ከነበረች ከጮኛዋ ከማርያም ጋር ይጻፍ ዘንድ ወጣ። በዚያም ሳሉ የመውለጃዋ ወራት ደረሰ። የበኩር ልጇን ወለደች። በመጠቅለያ ተቀለለችው። በእንግዶች ማደሪያ ስፍራ ስላልነበራቸው በግርግም አስተኛቸው። በዚያ ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆ የጌታ መልአክ ወደ እነርሱ ቀረበ። የጌታ ክብር በዙሪያቸው አበራ። ታላቅ ፍርሃት ፈሩ። መልአኩ እንዲህ አላቸው፣ የዛሬው ማታ መልእክቴ ነው። እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ። አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል። ይህ ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ። ድንገት ብዙ የሰማይ ሠራዊት ከመላእክት ጋር ነበሩ፣ እግዚአብሔርን እያመሰገኑ ክብር ለእግዚአብሔር በአርያም ይሁን ሰላም በምድር ለሰው በጎ ፈቃድ አሉ። ወለዴ ካንሳሊ መንፈስ ቅዱስ ኢየሱስን እንዲያወራን እንዲገልጥልን የማይለመድ እውነት ወዳጆቹ ዛሬ ማታ እንደገባ ነው እንደማንወጣ አግጠኛ ነው። አንዳንዶቻችሁ ሆነ ድስት ላይ ያለ ወጥ እንደሚንተከተክ ወጥ እንደሚገነፍል በእውነት ሳታውቁ ካንደበታችሁ የሆነ ምስጋና እየገነፈለ ይወጣ። ልባችሁ በክርስቶስ ፍቅር ዛሬ በኢየሱስም እንደ አዲስ መንተክተክ ይጀምራል። መንፈስ ቅዱስ ኢየሱስን በዚህ ጉባኤ እንድታከብረው ዘንድ በኢየሱስም እንለምንሃለን። የማይለመድ ተአምር። ብዙ ተአምራቶች ሲደጋገሙ ይሰለቻሉ፣ ለማውራትም ይታክታሉ። በተወራ ቁጥር አዲስ የሚሆን ተአምር፣ እሚስተካከለው የሌለ የማይደበዝዝ ተአምር። አንለምደው። አምላክ ሰው የሆነበትን እውነት የኢትዮጵያ ካላንደር አያስታውሰንም። መዳናችንን ባሰብን ቁጥር አለን በከፈተን ቁጥር መንፈስ ቅዱስ ካንተ ጋር ህብረት ባደረገን ቁጥር አንድ ነገር ይገርመናል። አምላክ ሰው ሆኖ ዛሬ በዚህ ጉባኤ መካከል የሽባ መተርተር አስገርሞን ያጋነንት መጮ አስገርሞን አንወጣም። አምላክ ሰው የሆነበት እውነት በኢየሱስ ስም ይገረመን። አምላክ ሰው የሆነለት ጉዳይ ከህይወታችን ጉዳይ ሆኖ እንድንወጣ መንፈስ ቅዱስ የቃልን እውነት ገለጠልን። የቃልን ፍቺ ያበራል። የቃልን ፍቺ ከተብራራ ዕውቀት ይሆናል። ከበራ ግን የህይወታችንን ጨለማ ይገፋል። አቤቱ መንፈስ ቅዱስ ይሄንን ቃል አብራልን። ኢየሱስን ስለምትገልጠልን እናመሰግናለን። በጌታ በኢየሱስ ስም አሜን። እርዚህ የውልደቱ ውልደት በሚደርሰው ዛሬ ማካፈላ ዳሪ መጣ። የበዓል እንግዲህ በኢትዮጵያ ታሳሳይ ዘይ በተለምዶ ገና
ነገር ላይ የሚጠቀስ ጥቅስ ነው። ኤፊሮንቱ ናፉፋ ምናም ሳይተፋንቻለው ቢያንስ እና ኢየሱስ ክርስቶስ ስጋ የለበሰበት ሰው የሆነበት በውልደቱ ውልደት መሰረትነት በሚላሳ በጌታ በውልደት የውልደት ታሪክ ላይ ቆመ የምናወጀው ወይ ያንን ታሪክ ቆም ብለን ዛሬ እንደገና ሪማይንድ እናረጋለን ማለት ነው። እና እንግዲህ የመዳናችን ትልቁ ሚስጥር ያለው እዚህ ውስጥ ነው። አምላክ ሰው የሆነው እውነት የአንድን ግለሰብ ህይወት ብቻ አይደለም የዓለምን ሁሉ የቀን አቆጣጠር ጀምሮ የለወጠው እውነት ዓለም በእያንዳንዱ ቀን የማትረሳው ታሪክ ብሎ ይሄ ታሪክ ኢየሱስ ከመወለዱ በፊትና በኋላ እንግዲህ ይሄንን አሁን ያነበብኩላችሁ ታሪክ የምናገኘው በሉቃስ ወንጌል ነው። ሉቃስ መጽሐፍ ቅዱሳችን በአዲስ ኪዳን 3 ጊዜ ብቻ የተጠቀሰ ነው። ቆላሲያስ 4:16 ሁለተኛ ጢሞቴዎስ 4:11 እና ፊልሞና 4:25 ላይ እንግዲህ ሉቃስ ከአሕዛብ ወገን የሆነ ነው። ከ66-64 ባይሁድ ነው። ሁለት ነው እንግዲህ ከመጽሐፍ ቅዱሳችን 27-25 ባይሁድ ነው። ሁለት ነው ከአዲስ ኪዳናችን ከአሕዛብ ወገን እስራኤላዊ ካልሆነ ወገን ሰው የተጻፈ ለዚህ እኔም ይወክለኛል ሉቃስ እኔ እስራኤላዊ ስለሆንኩ ማለት ነው። እና ሉቃስን በጣም ነው የምወደው። ያ ብቻ አይደለም ሉቃስ ጳውሎስ እንደሚነግረን የተወደደ ባለመድኃኒት እና የሕክምና ባለሙያ ስለዚህ በጣም በሙያ ተወዳጅነት ያለው የተወደደ ባለመድኃኒት ይለዋል። በጣም ተወዳጅነት የነበረው ሰው ነው። ሐዋርያ ሥራን ሉቃስ እንደጻፈው ስለምናምን 16:10 ላይ እኛ ማለት ይጀምራል እስከ 28 ሮም ድረስ አብሮት የሚሄድ ታማኝ የጳውሎስ የወንጌል ባልደረባ ነው ሉቃስ። እና ይሄንን ወንጌል ከሌሎች ጸሐፊያን ለየት የሚያደርገው ስቴፕ ባይ ስቴፕ የሆነ ኦርደር የያዘ ወንጌል ነው ሉቃስ የሚጽፈው። እና ቀደም ተከተሉን እንድታውቅ እርግጡን እንድታውቅ የተከበረ ቴዎፍሎስ ወይ ብሎ አንድ ቴዎፍሎስ ለተባለ ግለሰብ 24 የወንጌል መጽሐፍ 28 የሐዋርያ ሥራ መጽሐፍ 52 ምዕራፍ 20% የአዲስ ኪዳን መጽሐፍ ለአንድ ሰው ኢየሱስን እርግጡን ማወቅ ስላለበት ለአንድ ሰው ይሄን ወንጌል ይጽፋል። ምናልባት ይሄ ሰው መጽሐፉን ስፖንሰር የሆነለት ባለሀብት ነው፣ አንዳንዶች ባለስልጣን ነው ይላሉ። አንዳንዶች እና እኔም ደግሞ ማምነው ለጳውሎስ ሮም ላይ ላለው ክስ ጠበቃው ነው እና ጳውሎስ ለየትኛው ወንጌል እየተከሰሰ እንደሆነ እንዲያቅ ከሉቃስ ወንጌል ጀምሮ እግር በእግር የወንጌሉን እውነት ከዛ ወደ ሐዋርያት እንዴት እንደደረሰ እንዴት ወደ ጳውሎስ እንደደረሰ እንዲያቅ በዋናነት የተጻፈ መጽሐፍ። እንግዲህ 24 ምዕራፍ ያለውን ሉቃስ ወንጌልን በአንድ አረፍተ ነገር ግለጡ ብትባሉ እኔ እንደዚህ ብዬ እገልጠዋለሁ፣ ሩሩ የሆነው ፍጹም ሰው ኢየሱስ ሲል ኢየሱስ ፍጹም ሰው ነው። ደግሞ የሚራራ የኃጢአተኞች ወዳጅ የሆነ ሰው። ይሄ መጽሐፍ እንደ ምሰሶ ይሄንን ሙሉ መጽሐፍ ይዞ ያለው ጥቅስ ምዕራፍ 19:10 ላይ ነው። እንደዚህ ይላል የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል። አጠገባችሁ ላለው ሰው ንገሩት ተፈልገ ድነሃል በሉት። ኢየሱስ ክርስቶስ የነገረኔ ነው የሰው ልጅ የጠፋውን ሰው ሰውን ደመኛ ሆኖ በጠላትነት ሊፈልገው ይችላል። ለማዳን ህይወት ለመስጠት ቸርነት ለመስጠት ግን ተቀባዩ ነው የሚፈልገው እንጂ በዚህ ምድር ሰጪ አይፈልግም። አንድ ሰጪ አለ ደህንነት ለመስጠት ህይወት ለመስጠት እረፍት ለመስጠት የጠፉትን የተቅበዘበዙትን ፈልጎ ለምኖ የሚሰጥ አንድ ግን ፈላጊ አለ። ኢየሱስ ጌታ ነው። እና ወዳጆች ምን አይነት አፈላለግ አንዳንድ የፈለጋቁ ልክ አለ ገደብ እኮ አለ። ሰው እኔን ሲፈልገኝ መስፈርቱን ካሟላሁለት የመፈለግ ልክ አለ። ካን ኢማጂን እኔ በግ ቢኖረኝ በጌ ሊጠፋ በጌ ያያችሁ ብዬ ማስታወቂያ ባስነግር መልካም ሰው ነኝ። የበጌን ፎቶ እየለጠፍ ብፈልግ እጅግ መልካም ሰው ነኝ። በጌን ግን እኔ ራሴ በጎኜ እያልኩ በሚያምር ቮካሉት ከበጌ ጋር የበጌ መልክ ይዤ ቀንድ ኖሮኝ አራት እግር ኖሮኝ በጎኜ በጌን ብፈልገው ያ በግ ለኔ የሚኖረው ፍቅር ምን አይነት ይመስላችኋል? ወዳጆች እኛን የሆነው ማን ነው? ዴስቲቪ? በፍጹም በፍጹም ዴስቲቪ እኛን አልሆነም። 99 በጎች የነበሩት አንዱ ስንጠፋበት 99ኙን ትቶ ይሄን እረኛ ይነግረናል። አምላክ ከፈጠረው ፍጥረት ውስጥ
Jupiter, Mars, Earth, የትኛውም ውሃ በሉት እያንዳንዱ 99 ፍጥረት ለክብሩ በሰማያት ያመልኩታል። መላእክት አላፍ ኪሩቤል ሱራፌል ሁሉ ፍጥረት እንደተፈጠረ አለ። ሰው የተባለ ፍጥረት ግጣፋበት ይሄ ሁሉ ያመልከኛል ብሎ ግን አልተቀመጠም። አንድ ፍጥረት ከፍጥረቱ ቢጎልበት ያንን ፍጥረት ለማዳን ፍጥረቱን መስሎ ፈጣሪ ወደ እግዚአብሔር መጣ። አሜን። ምን አይነት ፍለጋ ነው? ሩቦኩበት ሰሞንማ ማንንም ሊፈልገኝ ይችል ነበር። እንደ በግ ተጥበዝበዘ ስንጠፋ እንደሚታረድ በግ ሆኖ እኛን መስሎ ለፈለገ ፈልጎ ላዳነን አላገኘነው አጥቶናል ሽመት ሰጥቶናል። ኢየሱስ የተባረከ ይሄን ሰው ልጆችን ሁሉ የፈለገውን ለዛ ሉቃስ ምዕራፍ 3 ሄዶ ኢየሱስን ያታምን ይሏል። ኢየሱስ ያዩት ብቻ አይደለም ማለት ነው፣ ለሰው ዘር በሙሉ ፈላጊ ሆኖ ይነገራል። እንግዲህ ሉቃስ በተለይ አዛባን ተደራሲ ስለሚያደርግ ወንጌሉ ሲጽፍ አዛባው ብዙ የብሉይ ኪዳን ቀስ ስለሌለ ከብሉይ ኪዳን ታሪክ ጋር ተያይዞ የሆነ ነገር ነው የሚሰራው። እንግዲህ የብሉይ ኪዳን የእስራኤል ሕዝብ አሮጌት በሆኑ አብርሃምና ሳራ ይጀምራል። አብርሃምና ሳራ መካን ሆነው ይጀምራል። ልክ እንደዚሁ ኤልሳቤጥና ዘካራስ ሁለት ያረጁ ሰዎች በዚያ ላይ ደግሞ መካን የሆኑ ሰዎችን የብሉይ ኪዳን ትይዩ በሚመስል መንገድ ያስቀምጣል። ለዚህ ያ ልጅ ያልነበራቸው ደግሞ እርጅና የተጨመረበት በቤታቸው አለመውለድ አለ፣ በቤታቸው ያልተመለሰ ጥያቄ አለ። የማገልገል ተራግብ ሲደርሰው ባልተመለሰ ጥያቄው ላይ ሊያጠንለት ግን የሚገባ ታማኝ አገልጋይ አለ፣ ዘካርያስ ይባላል። መልአኩ መጣና ዘካርያስ ሆይ አትፍራ፣ ጸሎትህ ተሰምቶልሃል አለ። ምንድነው ሲለው ወንድ ልጅ ትወልዳለህ፣ የምትወልደው ልጅ የልዑል መንገድን የሚጠርግ ይሆናል፣ መንገድን የሚያስተካክል ይሆናል። ዮሐንስን ትወልዳለህ ብሎ ለዘካርያስ ነገረው። በደንብ ስሙ። ዘካርያስ ሽማግሌ ነው። አንደኛ ዘካርያስ ካህን ነው፣ አገልጋይ ነው። ዘካርያስ ዋናው ከተማ ኢየሩሳሌም ነው የሚገኘው። ዘካርያስ መቅደስ ውስጥ ነው ያለው። መልአኩ የመጣው ወደ መቅደስ ውስጥ ነው። መልአኩ የመጣው ወደ ሽማግሌው ነው። መልአኩ የመጣው ወደ ዋና ከተማው ነው። መልአኩ የመጣው ወደ ካህንና አገልጋይ ወደ ሆነው ዘንድ ነው። ወደ እሱ ግን መጥቶ ኢሳይያስ ምዕራፍ 40 ላይ ህዝቡ በባርነት ሳለ እግዚአብሔር ይመጣል፣ ንጉሥም አምላክም ሆኖ ይመጣል። ንጉሥም አምላክም ሆኖ ከመምጣቱ በፊት ግን መንገድ ጠራጊ ይመጣል የሚል ትንቢት ቃል አለ እና ካንተ መንገድ ጠራጊው ይመጣል ሲለው አንድ ጥያቄ አለ። ንጉሱ እስኬት ነው የሚመጣው? መንገድ ጠራጊ ከዋናው ከተማ ከሽማግሌው ከካህኑ ከመቅደስ ከመጣ ከዚህ ይበልጥ የት አለ? ንጉሥ ከየት ይመጣ ሲባል ከስድስት ወር በኋላ ገሊላ ናዝሬት ይዞ ይገባል ሉቃስ። ከስድስት ወር በኋላ ገሊላ ናዝሬት የድሆች እና የመሃይሞች መናሪያ ወደተባለች ከተማ መልአክ መጣ። ኮረዳ ገና 17 18 እድሜ ያለች ወጣት ሴት ጋር መጣ። ጓዳዋ መጣ። ካህን አገልጋይ ወዳልሆነች ሴት መጣ። እንደዚህ አላት፣ ካንቺ ከዳዊት ዘር የሆነ በዳዊት ዙፋን ሊቀመጥ የተገባው የልዑል ልጅ ቅዱስ ካንቺ ይወለዳል አለ። አላመኑ፣ ሁለቱም አላመኑ። ወዳጆች ማርያም ጠዋት ወጣት ሴት ነበረች። የሰማይ ፕሮግራም መጣና ራሷን ለዮሴፍ ካጫችበት ለይቶ ሰማይ እሷን ላቀደላት ዓላማ ጋር ስትገራይ ጠዋት ወጣት ሴት ነበረች፣ ከሰዓት ግን የንጉሥ እናት ሆነች። እኔ ልባርካችሁ፣ እግዚአብሔር አምላክ ራሳችሁን ታጫችሁበት ነገር እየለየ ሰማይ ለእናንተ ካዘጋጀው የህይወት ፕሮግራም ጋር መገናኘት ይሁንላችሁ። እና ጸነሰች። ለምን ብላ ትንገረው? ለዮሴፍ አረገዝኩ ብላ ያለውን ብላ ምን ብላ ትንገረው? ሌላው ግን ጸነሰች። አውግስጦስ የተባለ ቂሳር ትእዛዝ አወጣ። ህዝብ ሁሉ ይቆጠራል። እንግዲህ ለግብር ለመሰብሰብና ለወታደርነት ነው። አንድ አይሁዳዊ ወታደር አይልም፣ ለግብር ለመሰብሰብ እሺ ብለው ከናዝሬት ብድግ ብለው ቤተልሔም መጡና ኢየሱስ በዚያ ተወለደ። እንደዚህ የሚል ቃል አለ፣ የመውለጃዋ ወራት በደረሰ ጊዜ ወለደች የሚል ቃል አለ። ከጌታ የውልደት ታሪክ ውስጥ ታሪኩን ማውራት ጊዜ አይበቃኝም። ከዚህ ታሪክ የምንማረው አራት ነገር ቶሎ ቶሎ እየተናገሬ ልጨርስ። እኔ የተማርኩትን ጌታ ያስተማረኝ ነው ማውራ። አንደኛ መስሉ ሰዎች ለተስፋው ቃል የታመነ አምላክ አለ። ከዚህ ከመጣ ስለ ጌታ ታማኝነት ሳይሆን ስለነበረ ብዙ ማብራራት አይጠበቅም። ይሄ የሚነግረን እውነት አንድ ነገር አለ።
ከኔ ጋር ማለት ይችላልላችሁ ጌታ የታመነ ነው በሉ ሲል የመውለጃዋ ወራት ደርሶ ወለደች ሲል አንድ ሰው ዝምብላ ኖርማል ሰው እንደወለደች አትቆጠሩ ማርያም የወለደችው ህፃን አይደለም የዘመናት ተስፋ የነበረ በዘፍጥረት 3:15 ለአዳም የተሰጠ ተስፋ የሴቲቱ ዘር ባንተና በሷ መካከል ጠላትነት አረጋለሁ ከርሷ የሚመጣ አለ አናትን ይቀጠቅጣል ሲባል የሴቲቱ ዘር ብለው ሲጠብቁ ቃየል መጣ ቃየል ይሆን ብለው ሲጠብቁ ያቤልን አናት ቀጠቀጠው ገደለ የትኛው ነው የእባቡን አናት የሚቀጠቅጥ እውነተኛው የሚል ተስፋ ይጠበቃል ቢጠበቅ ቢጠበቅ አልመጣም አብርሃም ጋር መጣ እግዚአብሔር ባንተ የምድር ነገዶች ይባረካሉ አለ አሁንም እግዚአብሔር እየተናገረ ያለው ስለ ክርስቶስ ነው ባንተ አለው የአብርሃም ያ የምድር ነገዶች እንዲባረከው የታለ ቢጠበቅ ቢጠበቅ አልመጣ ዳዊት ጋር ይመጣል ሁለተኛ ሳሙኤል ላይ ካንተ የሚወለደው መንግስቱ ለዘላለም ይላል አለ ቢጠበቅ ቢጠበቅ አልመጣ ኢሳይያስ መጣ ድንግል ትጸነሳለች ወንድ ልጅ ትወልዳለች ስሙን አማኑኤል ይሉታል የሰላም አለቃ አለ የታለ ይጠበቃል 100 ዓመት አልመጣ ኢየሱስ ከመወለዱ 650 ዓመት በፊት ሚክያስ 5 ላይ ሚክያስ መጣና እንደዚህ አለ አንቺ የይሁዳ ቤተልሔም ሆይ ከይሁዳ ገዢዎች ከቶ አታሽም ካንቺ መስፍን ይወጣል አለ ቢጠበቅ ቢጠበቅ አልመጣ ዘፍጥረት ተነግሮ መጽሐፍት አለፉ ተስፋው አልተፈጸመም ነገስታት አለፉ ተስፋው አልተፈጸመም አባቶች ሁሉ ከሩቅ እያዩ ታሳልመውት መቼ ይሆን ያቀን መቼ ይሆን የሚፈጸመው ያ ድርጊት ሲደረግ የሚኖሩ ምንኛ ብፁዓን ናቸው እያሉ በዘመናቸው ስላልሆነ እየተቆጩ አለፉ ሰዎች ያልፋሉ ጊዜ ያልፋል ዘመናት ያልፋል የተነገረው የእግዚአብሔር ተስፋ የታለ መሲሁ የታለ የሚል ጥያቄ አለ ሉቃስ ግን እንደዚህ አለ ጊዜው ደረሰ ጊዜው ደረሰ እዚህ ጉባኤ ላላችሁ ሰዎች ዛሬ መልእክት አለ ከልጅነታችሁ የሰማችሁ በውስጣችሁ የምታሰላስሉ ግን ያልተፈጸመ ዘመናትን የተቆጠረበት ተስፋ እናንተ ትረሱ ሊሆን ይችላል ዛሬ ግን የምስራች አለኝ የተስፋ ቃል የሰጠ እሱ የታመነ ነው ይመጣል የተባለው መሲህ መምጣቱ አልቀረም መጣ ወዳጆች ሆይ ዛሬ እንደ ግለሰብ ትንቢት አለን እንደ ግለሰብ ተስፋ አለን እንደ ቤተ ክርስቲያን ደግሞ የከበረና ታላቅ ተስፋ አለን እመጣለሁ ብሎ መጀመሪያ ተናግሮ ዘገየ እንጂ መምጣቱ ሳይቀር በእርግጥ በግርግም በከብቶች በረት ጌታ እንደመጣ አሁንም እመጣለሁ ብሎ ነው የሄደ ጌታ 2000 ዓመት ሞላ አይደለም ነገሮች በጣም ሲዘገዩ የማይመጣ መሰል አይደለም ዘባቾች አላገጡ አይደለም እመኑኝ እመጣለሁ ብሎ ያኔ የመጣ ጌታ ያኔ በከብቶች በረት ተዋርዶ እንደሚታረድ ወደ የመጣ ጌታ አሁን ግን እንደ አንበሳ ሆኖ በብቸኝነት በራቁትነት የመጣ ጌታ የክብርን መጎናጸፊያ ተጎናጽፎ የትልን አክሊል ለብሶ በእልፍ አእላፍ መላእክት ታጅቦ ተስፋችን የሆነው ኢየሱስ ይመጣል። አሜን። ይሄ ተስፋ ያለው ሰው እስቲ ከኔ ጋር ኢየሱስ ይመጣል ይበል። ኢየሱስ ይመጣል። ጊዜው ደረሰ። እመኑኝ ጊዜው ይደርሳል። የሆነ ጊዜ አለ። የመነጠቅ የሚባል ጊዜ አለ። መሲሁ ተስፋችን የዘላለም መንግስት ይዞ የሚመጣበት እንባ የሌለበት ለቅሶ የሌለበት ዋይታ የሌለበት አሳይመንት የሌለበት ግሬድ ሪፖርት የሌለበት ውጤት ማንጠብቅበት ንጉሱ ብቻ የነገሰበት ማብራት ማይሄድበት ማይመጣበት በጉ ብራኗ የሆነችበትን ከተማ ይዞ ተስፋችን የሆነው ኢየሱስ በቅርብ ይመጣል። ታማኝ ነው ጌታ። ለተስፋው ቃል እጅግ የታመነ ነው ጌታ። ይሄ ለተስፋው ቃል የዘመናት የመጽሐፍት ሁሉ ተስፋ አካል ለበሰ ተወለደ። ማርያም የውልደቱ ውልደት ያልኩበት ምክንያት ይሄ ነው። ማርያም የቤተልሔም የዳዊት የንጉሥ ከተማ ስለሆነ የዳዊት ተወላጆች የዳዊት ዘሮች በሙሉ በደስታ ነው የመጡትና ሞልተውታል። እና ኢየሱስን አርግዛ የሶስት ቀን መንገድ እንደተጓዙ መጡና ወለደች። እና ከብቶች በረት ፈልጋ አይደለም የሰረጁ በደንባቡ ስፍራ ስላልነበራቸው የሚጣረ ኢየሱስን ጠነሳ አዎ ኢየሱስን ይዛ አዎ ለኢየሱስ እቺ አለም ስፍራ አልሰጠችው በደንብ ይዛ ስትመጣ
ኢየሱስን ይዛ ስትመጣ የኢሳይያስን ያን ትንቢት ፍጻሜ ይዛ ስትመጣ ቦታም ይሰጠው ናዚጋሁ የሚል አልነበረም። ምን ታርቁ የበጎች ሽታ ምናምን እንዲያመጡ በላ ጠቅለል አርጋ ያን ሜትር ጠንቅ እንደዚህ የጻኑ ለባንድ ሜትር ጠንቅ አርጋ ከብቶች በረት ውስጥ አስቀመጠች። ስፍራ ስላልነበረው ዛሬም ያለ መልእክት ይሄ ነው። ስንቶቻችን ለኢየሱስ ስፍራ አለን ወዳጆች? በእርግጥ ለእኛ ለደህንነታችን ነው ይሄ እውነት። እርሱ ተዋርዶ እርሱ ስፍራ አጥቶ እሱ በማይገባው መልአክ ሊያዩት በማይችል በክብር ብርሃን ከሚኖርበት ስፍራ ወርዶ ሰው ሊገኝ በማይገባው በውርደት በከብቶች በረት ውስጥ ተገኝቶ በሱ በዛ የውርደት መገኘት በእኛ የመክበር በአብ ቀኝ የሚባል ስፍራ ለእኛ የሰጠን እሱ ስፍራ አጥቶ እሱ የማይመጥነው ስፍራ ተገኝቷል። እኔም የማይመጥነኝ ስፍራ ተገኝቻለሁ። ቴኒስ ኳስ ታቃላችሁ? ቲቪሽ የከነጠረ ትንሽ ከፍ ይላል። በጣም ወደ ታች ከነጠረ በጣም ወደ ላይ ከፍ ይላል። ኢየሱስ በጣም በጣም ያለ ልክ ተዋረደ። እኔና እናንተ ያለ ልክ እንድንከብር ቦታ አልነበረውም። ግን ቦታ ስላልነበረው የዶር ልጆቻችሁን አይታችኋል። ስለ ብዙ ነገር ስታወሯቸው ጆሮ ይሰጣሉ፣ ቦታ ይሰጣሉ፣ ጊዜ ይሰጣሉ። ስለ አርሰናል ስለ ማንቸስተር ስንከራከር ይሰሙንና ድንገት ኢየሱስ ያድናል ስንል ግን ጆሮአቸው ፊታቸው ጆሮአቸው ይቆማል። ለምን? ዓለም አሁንም ለኢየሱስ ቦታ የላትም። የብዙዎቻችን ውሎ ቢፈተሽ ለጓደኛችን ጊዜ ነበረን፣ ለራሳችን ምቾት ጊዜ ነበረን። በቀን ውሏችን ላይ ለኢየሱስ ቦታ የለም። ዓመታዊ እቅዳችን ላይ ለኢየሱስ ቦታ የለም። ጳውሎስ እንደዚህ አለ፣ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ አለ። ለምን ሲሉት እንደዚህ አለ፣ በእምነት ክርስቶስ በልባችሁ እንዲኖር። ልባችሁ ላይ የኖረ ነገር ባፋችሁ ይወጣል። ልባችሁ ላይ የኖረ ነገር እግራችሁ ወደዚያ ይሄዳል። ልባችሁ ላይ የኖረ ነገር አእምሯችሁን ይቆጣጠራል። ክርስቶስ ልባችሁን ከሞላ ያለ ወንጌል ስርጭት ስልጣን ትሰብካላችሁ። ክርስቶስ ልባችሁ ላይ ከነገሰ ዛሬ ከሚስማማኝ ከአንድ ሰው ጋር በልባችን ዙፋን ላይ ከኢየሱስ ውጭ የነገሱትን አስወጥተን ኢየሱስ ብቻ በልባችን ስፍራውን ይነግስበታል። አራሚንታል ሰሞ እዚህ ኢየሱስ ስፍራ አልነበረው። ስፍራ ብናጣ ዘንድሮ አይገረምም። ስፍራ ማጣት አሁን የጀመረ ጉዳይ አይደለም። ከብቶች በረት ውስጥ ኢየሱስ ተቀመጠ። ከዚያ መጽሐፍ እንደዚህ ይለናል፣ የጌታ መልአክ መጣ። የጌታ መልአክ መጣ፣ የጌታ ክብር አበራ ይላል። የጌታ ክብር፣ የጌታ መልአክ፣ ከሰማይ የመጣ መልአክ፣ ከዚያ ደግሞ የጌታን ክብር የተሸከመ መልአክ። የጌታ ክብር ለነማን በራ? የጌታ ክብር በነማን ዙሪያ ተገለጠ? 40 ቀን ተክተው በጾምና በጸሎት በተጉ በቤተ መቅደስ 24 ሰዓት ሲያነቡ በነበሩ ጥሩ ጸባይ በነበራቸው ፈሪሳውያን ዘንድ ቢበራ ጥሩ ነበር። በዙፋን በነገሰው ለሄሮድስ ተገልጦ ቢሆን ጥሩ ነበረ። በሌሊት መንጋቸውን ይጠብቁ ለነበሩ እረኞች የጌታ ክብር በራ። የጌታ መልአክ መጣ በዙሪያቸው። ለምንድን ነው በሌሊት በመንጋ የሚጠብቁ? ሌሊት እኮ የመኝታ ሰዓት ነው። ሌሊት እኮ የእንቅልፍ ሰዓት ነው። እነዚህ ሰዎች ከኢየሩሳሌም 2 ኪሎ ሜትር ርቀው ነው ያሉት። ለኃጢአት የሚቀርበው መስዋዕት ንጹህ መሆን አለበት። ወሲብ ያረገ በግ ለመስዋዕት አይሆንም። ቀንዱ የተሰበረ አይሆንም። ቆዳው የተመሳ አይሆንም። ሰው ሁሉ ንጹህ የሆነ መስዋዕት ይቀርብለት ዘንድ ጠዋትም ቀትርም በሌሊት ይጠብቃሉ። ሰው ሲተኛ አይተኙም፣ ቦታ አይሰጣቸው። በሰው ዘንድ ኑ ተኙ የሚል ምንጣፍ ቦታ እንኳን አይሰጣቸው። በሰው ዘንድ ቦታ ወዳልተሰጣቸው ቤተ መቅደስ ሊመጡ ሲሉ ከብት ከብት ይሸጣሉ፣ ከውጭ ይባረራሉ። ወደ ውስጥ እንዳትገቡ ወደ ተባሉት ወደ እረኞቹ ከሰማይ የጌታ ክብር በራ። ላልተገባቸው ለማይመጥኑት የጌታ ብርሃን የዓለም ሁሉ የምስራች ወደ እውነት መጣላት። ለነዚህ ሰዎች የተገለጠው ክብር፣ ለነዚህ ሰዎች የተገለጠው የጌታ መልአክ እንደዚህ የሚል የምስራች ይዞላቸው መጣ። አትፉ፣ አሁን ለሞት አይደለም የመጣሁት፣ መልካም ዜና ይዤላችሁ መጥቻለሁ። በጣም ጆሮን የሚስብ ነገር ነው ያደረገው። እንደዚህ ይላል፣ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ። እስከ ዛሬ የሰዎችን የኃጢአት
መስዋዕት የሚቀር ንጹህ በመፈለጋ ተከራታቷል። ከዚህ በኋላ ኖሞር ረግነት ከእንግዲህ በኋላ ንጽህናውን እየተጠበቃችሁ ለሊት ቀን መፍጋት ከዚህ በኋላ ያበቃል። ንጽህናው በሰው የማይገመገም ከገበያ ያልተገኘ ከሰማይ የሆነ ያንድን ወገንና ያንድን ህዝብ አይደለም ያለምን ሁሉ ወደ ሀጣቅ ማስተሰረይ የሚችል ከእግዚአብሔር ዘንድ የሆነ የእግዚአብሔር በግ ወደ ምድር መጥቷል። ለሀጣቅ የሆነ ሁለተኛ መስዋዕት መጥቷል። ለህዝብ ሁሉ ይህን ነገር ይመስዋል። ለህዝብ ሁሉ ይስማ። ለምን ታላቅ ደስታ የመስራች ይችላልቹ በተቻለ ወዳጆቹ ከወንጌል የሚበልጥ የመስራች ይችላል። ህዝብ ሁሉ ሊሰማው የሚገባው እኔ አሁን እና ባለም ያለ ሄጄ ግንባታ ቦታ ላይ ስለ ህግና ባወራ አይከተም። የሆነ ወጣት ሊሏችሁ ይችላል። የሆነ ቦታ ነው መጥቀሙት የሆነ ቦታ አጥቀሙ ሁሉ ቦታ ላይ ፕራውድ ያረጋችሁ ልታውሉ ቦታ ላይ ቢወራ የማያሳፍር ድርስ ኢየሱስ ብቻ ለሁሉ የተገባ ለሁሉ ሊነገር የገባ ታላቅ ደስታ የመስራች ነው። ሜክሲኮ ሀገር ነው አሉ። ለሜክሲኮ ሀገር ነው አሉ። በጣም የአሜሪካ ታላቅ ዶላር ደረሰው ሰውዬው እና በጣም በደስታ ራሱን መቆጣጠር አቅቶት የሆነ ነገር እንዳይሆን ተብሎ ሳይካትሪስት ዶክተር ተቀጠረለት። ከዛ ዶክተሩ ትሪት ያደረገው ሊናገረው የኔ ወንድም እንደነ ደና ሰላም ደና ያገራችን ትልቁ ሎተሪ ታቃለ አይደል አዋቃለሁ እና እሱ ቢደርስ ምን ትሆናል? ጉዱን የማያቀው ሰውዬ ምን ችግር አለ ይድረሰኛ አለ እና ያ ትልቅ ዶላር ቢደርስ ምንም አይሰማም እኔ ምንም አይሰማኝም ዶክተር እንደው ላንተ ግማሹ ሰጣለሁ ሲለው ፌንት መከለ ዶክተር ግማሹን መቆጣጠር አቅቶት ማለት ነው። ሰው የምድር ዕጣ ሲደርሰው እንኳን ራሱን መቆጣጠር ይከብዷል። ወዳጆቹን እኛ ስለሰማነው ደጋግመን ስለሰማነው ነው የቀለለብን። ይሄን ታላቅ ዜና ያሰሙ ስንት ሰዎች አሉ መሰላችሁ? ለህዝብ ሁሉ ሊነገር የተገባ እውነት ግን አለ። ኢየሱስ በከብቶች በረት ተወልዷል ነው መሰለኝ። የምስራች ነው የተወለደው። አንድ ተራ አርስ አንድ ተራ ሰው አይደለም የተወለደው። ለህዝብ ሁሉ ሊነገር የተገባ ለምንድነው ለህዝብ ሁሉ ሊነገር የተገባው? ለምንድነው ህዝብ ሁሉ ሊሰማው የተገባው? የተወለደው ማን ነው? ኢየሱስ መሲህ ክርስቶስ። የክርስትና የጴንጤ ሃይማኖት መስራችና ባለራዕይ ግን አይደለም። የመጣው የተወለደው ማን ነው ሲባል እንደዚህ ቢቃል አለ፣ መድኃኒት ተወልዶላችኋል። ብዙ ሰው ኢየሱስ ተወልዷል የሚለው እውቀት አለ። እውቀት አያድንም። ተወልዷል አይደለም፣ ተወልዶላችኋል። ለእናንተ ብሎ ተወልዶ ነው እንጂ ለእናንተ ብሎ ሰው ሆኖ ነው እንጂ ለእናንተ ነው። ምን ለመሆን ነው ሰው የሆነው? ለምንድነው ከብቶች በረት ድረስ የተዋረዱ ሲባል አንድ ነው ምክንያቱ፣ መድኃኒት ተወልዷል። እስኪ ከኔ ጋር አውጁ፣ አጠገባችሁ ላለው ሰው ንገሩት፣ ኢየሱስ መድኃኒት ሆኖልሃል በሉት። ሲል እኛ መድኃኒት ለመሆን የተከፈለ ዋጋ አይገርማችሁ ወዳጆች? ምን አይነት መድኃኒት ነው ይሄ መድኃኒት? በዚህ ምድር ላይ ብዙ አይነት መድኃኒት አለ፣ ግን እኔ እስከዛሬ ድረስ አንብቤና ሰምቼ ማላውቀው ሰው ሁሉ እንዲወጣው የታዘዘ መድኃኒት የለም። ዓለም በሙሉ ይዋጥ የተባለ መድኃኒት የለም። ዓለም በሙሉ የተጠቃችበት አንድ አይነት ጥቃ ስለሌለ ዓለም በሙሉ በኢኮኖሚ አልተጠቃችም። በኢኮኖሚ የበለጠጓሉ። ስለዚህ ወንጌላችን ብልጽግና ሊሆን አይችልም። ዓለም በሙሉ የነፍስ እጥረት የለባትም። ዓለም በሙሉ ችግሯ እውቀት ማጣት አይደለም። የዓለም ሁሉ ችግር አንድ ነው፣ ኃጢአት ይባላል። ዓለም ላይ ያለ የቋንቋ ልዩነት ሳይኖር፣ የብሔር ልዩነት ሳይኖር፣ የነገር ልዩነት ሳይኖር ሰው ሁሉ ሊውጠው የተገባ አንድ ነገር ነው ኢየሱስ የተባለ መድኃኒት። ለሰው ሁሉ የታዘዘ መድኃኒት ነው። ከመድኃኒቶች ሁሉ ይለያል ወዳጆች። ለሰው ሁሉ ልንሰጠው የተገባ መድኃኒት። የትኛውን መድኃኒት በዚህ ምድር ላይ ለሆነ ዘመን ነው የሚያገለግሉ? ከዚያስ ኤክስፓየር ዴት አለ። ከሆነ ጊዜ በኋላ አገልግሎቱ ያበቃለታል፣ ያቆማል። ወዳጆች አንድ መድኃኒት አለ። የዛሬ 2000 ዓመት ይሄ መጽሐፍ በተጻፈበት ዘመን መልአኩ ለእረኞቹ ከተናገረበት ጉልበት ሳይቀንስ ሳይጨምር ዛሬም በየጎዳናው ዛሬም በየዶርማችን የምናውጀው አንድ ምስራች አለ፣ ኢየሱስ ያድናል። አሜን።
የማዳን አቅሙ ያልቀነሰ መዳኒት ኤክስፓየር ዴት የሌለው መዳኒት እያንዳንዱ መዳኒት ዶዙ ሲጨምር ገዳይ ይሆናል አዳኝ የሆነው መዳኒት ገዳይ ይሆናል ከፍተኛ መጠን ካለው ማለት መዳኒት በባህሪ መርዝ ስለሆነ ማለት ወዳጆቼ ጣዋት ኢየሱስ ብንል ከሳት ኢየሱስ ብንል ማታ ኢየሱስ ብንል ደጋግመን ብንወጣው ሳይድ ኢፌክት የሌለው ብቻኛ መዳኒት ኢየሱስ ይባላል አንድ ሰው ልክ ሲሞት የሚያቆመው አንድ ሁኔታ አለ መዳኒት መውሰድ ያቆማል በዚህ ምድር ላይ የሞተ ሰው ማይታዘዝለት ነገር መዳኒት ነው መጽሐፍ ቅዱስ ሲናገር ባጣትና በበደላችሁ ሙታን ነበራችሁ ኃጢአት እኛን ያደረገን ታማሚ አይደለም ልንሞት አይደለም አንድ ደረጃ ይቀረን ሞተን ነበር ይሄ ተምረን የምንሰብከው የወንጌል እውነት አይደለም አንሶ የዳነ ሰው ነው እንደኔ በግፍረት ኢየሱስ ያድናል ማለት የሚችለው እኔ ከራስ ምታት የተፈወስኩበት መዳኒት አይደለም ኢየሱስ ነው ዛሬ በፊታችሁ ቆሜ መሰክራለሁ በኃጢአቴና በበደሌ ሙት ለሆነው ማንነቴ መዳኒት ሆኖ ከሞት የቀሰቀሰኝ ከመቃብር ውስጥ ያወጣኝ ሕያው ያደረገኝ መዳኒት ኢየሱስ ይባላል እስቲ በዚህ መዳኒት የማያፍር ኢየሱስ ይመለስ ነበርና አንድ ክሱን ያቀርበ ተማሪ እንደዚህ ያለው ዳይሬክተር እንደዚህ ተማሪዎች ሃይማኖት የነገር ነው የሚያረጉታል ምንድነው የሚያረጉት ሲባል ሲጀምሩ ኢየሱስ ይላሉ ሲቀጥሉ ኢየሱስ ይላሉ ሲጨርሱ ሁሌ ኢየሱስ ሲሉ ሰማለው ሲል ከሚከሰሱት አንዱ ዳይሬክተሩ እንደዚህ ያለው ዳይሬክተር ዋጥበለው ዳይሬክተሩ ደግሞ ምንድነው የሚወጣው ሲል እኛን ለመክሰስ ብሎ ሳያቀው በአፍ ውስጥ የገባ አንድ መዳኒት ይታየኛል ኢየሱስ ብሎ የሚጠራው የሃይማኖት መሪ አይደለም ከኃጢአት የሚያድን እውነተኛ መዳኒት ነው ይሄ ጌታ ሲወለድ አንዱ መልአክ ሲነግራቸው ሰማይ ላይ ያሉ መላእክት ቁጭ ብለው መታገሳቸው ይሄን በታሪካቸው አይተውት የማያውቁት አምላክ የሚታየው የተገለጠበትን እውነት ቁጭ ብለው መታገስ ኖርማል መሆን አቃታቸው ከሰማይ እልፍ ሆነው ግር ብለው ከብቶች በረት ውስጥ ወረዱ ከዚያ ፍቅ ብለው ሁሉም እየሰገሩ እግዚአብሔርን እያመሰገሩ ይላል ታውቃላችሁ መልአክ ከሰማይ ወርዷል አዳምና የአዳም ዘር ከሰማይ ወርዷል እግዚአብሔር መልአክ ሆኖ መጥቶ ቢሆን ኖሮ ሰይጣን መንግሥተ ሰማይ ይገባ ነበር መልአክ ሆኖ ግን አልመጣም ሰው ሆኖ መጣ ለኔ ነው የተወለደው ለመላእክቶቹ አይደለም የተወለዱት መላእክቶቹ ለነሱ ያልሆነው ለነሱ ያልተደረገው ሁለታ ግድ ብሏቸው የማመስገኛ ምክንያት ሳይፈልጉ ዝቅ ብለው እንደዚህ አሉ ክብር ለእግዚአብሔር ይሁን